ሰላም ጤና ይስጥልን። የአማራ ሚዲያ ማዕከል አርማ የተመልካቾቻችን፣ ይህ የተለያዩ ሀሳብና አስተያየት የምናስተናግድበት ሳምንታዊ የአማራ ሚዲያ ማዕከል ምልከታችን ነው። በዛሬው ምልከታችን ውስጥ እንግዲህ በሳምንቱ ከተከናወኑ ጉዳዮች ውስጥ አበይት የሆኑትን ጉዳዮች ነቅሰን ከእናንተ ጋር ቆይታ የምናደርግበት የእኛንም ሀሳብና አስተያየት ወደ እናንተ የምናደርስበት መርሃ ግብራችን ነው። በዛሬው መርሃ ግብራችን እንግዲህ ከእናንተ ጋር ቆይታ የምናደርገው ባልደረባዬ አባይ ዘውዱና እኔም ፍቅራሽ መልስ ነኝ። የዛሬው ርዕሳችን በሳምንቱ ከተከናወኑ ጉዳዮች ውስጥ ማለት ነው የአማራ ድርጅቶች ተግዳሮቶች፣ በአማራ ድርጅቶች ላይ የደረሱ ያሉ እንቅፋቶች ምን ይመስላሉ የሚለውን ሀሳብና አስተያየታችንን ነው የምናካፍለው። አባይ እንኳን ደህና መጣ። እንኳን ደህና ቆየ። አመሰግናለሁ። እንግዲህ በአማራ ድርጅቶች የተለያዩ ድርጅቶች ተፈጥሯል በአማራ ውስጥ ማለት ነው። ፋኖ አለ፣ የወጣት ማህበራቶች አሉ፣ የአማራ ተማሪዎች ማህበር አለ፣ እንደዚሁም ደግሞ በፖለቲካ ፓርቲዎች የተደራጁ የተለያዩ ፓርቲዎች አሉ። አብንም መጥቀስ ይቻላል፣ የአማራ ግንባር ፓርቲዎችንም መጥቀስ ይቻላል። እና በተለይ ካለፉት 3-2 ዓመታት ወዲህ አማራ ነክ የሆኑ አማራን መስረት ያደረጉ የተለያዩ አድራጊቶችም ተመስርተዋል፣ በሚዲያም ጭምር ማለት ነው። እንደ አስራት መጥቀስ እንችላለን፣ እንደ አማራ ሚዲያ ማዕከል መጥቀስ እንችላለን። እና የተለያዩ አድራጊቶች ተፈጥሯል። ነገር ግን እነዚህ አድራጊ ቶች የተለያዩ ተግዳሮቶች ይደርሰባቸው እንደሆነ በተለያየ ጊዜ እናሳል ማለት ነው። በዛሬው ከተመልካቾቻችን ጋር ባይቆይታ እናደርገው ትናንት የተፈጠረ ነገር አለ። በተለይ የፋኖ አድራጀት ጎንደር ላይና ዳባት ላይ የተፈጠሩ ጉዳዮች አሉ። ከዛ በተጨማሪ በወጣት ማህበራት ላይ የሚደርሱ እንቅፋቶች፣ እንደዚሁም ደግሞ በፖለቲካ ፓርቲ የሚንቀሳቀሱ እንደ አብን እንደ አማራ ብሔራዊ ንቅናቄ ላይ የሚደርሱ ችግሮች ምንድናቸው የሚሉትን በእነዚህ ዙሪያ ላይ ውይይት የምናደርግ ይሆናል። ተመልካቾቻችን አብራችሁ እንድትቆዩ እንጋብዛለን። አባይ፣ ለመነሻ ያክል እንግዲህ ትናንትና እና ከትናንት በስቲያ ማለት ነው ጎንደር ላይ እና ዳባት ላይ የተፈጠሩ ነገሮች አሉ። በተለይ አዴፓ ወደ ዳባት አካባቢ የአዴፓ መዋቅር ውስጥ ያሉ አካላት ማለት ነው ወደ ዳባት እንቅስቃሴ ማድረጋቸውን ተከትሎ በተለይ አርበኛ መሳፍንትን ሊታፈን ነው የሚል ጥያቄዎች እና የሚል ውጭምጭምታዊ መነሳቸውን ተከትሎ ጎንደር ላይ የዳባት ላይ የተፈጠረውን ነገር ስለሰሙ ተቃውሞ በማሰማታቸው፣ እንደዚሁም ደግሞ ጎንደር ላይ ያለው የጸጥታ ኃይል የተወሰኑ እርምጃዎችም ወስደው በሰው ላይ የሞትና የመቁሰል አደጋ እንደደረሰ አማራ ሚዲያ ማዕከል እየተከታተለ ሲዘግብ ነበር። እና ዳባት ላይ የተፈጠሩት ነገሮች ምንድን ናቸው? ጎንደር ላይ የተፈጠረው ነገር ምንድን ነው? ከዛ ጀርባ ያለው እውነታዎች ምንድን ናቸው የሚለውን እስቲ በመጀመሪያ ሀሳብ እናንሳና ዳባት ላይ እና ጎንደር ላይ ምን ተፈጠረ ወደ አንተ ልምጣ። መልካም ፍቅረ፣ በጣም አመሰግናለሁ። እንግዲህ ያው በዚህ በአማራ ሚዲያ ማዕከል በዘገባ ሽፋናችን ብዙ ጊዜ እንደሰራ ነው መጋቢት 9 ቀን 2012 ዓ.ም በሰሜን ጎንደር ዞን ዳባት ወረዳ ላይ ህዝባዊ ስብሰባ ነበር። የተለያዩ የአዴፓ ወይም የብልጽግና አመራሮች እዛ ቦታው ድረስ በመሄድ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች እና ሌላው የአካባቢ ማህበረሰብ በተገኘበት ውይይት የተደረገ መሆኑ ይታወቃል። በዛ ውይይት ላይም ደግሞ በአካባቢው ላይ የአካባቢው ማህበረሰብ ከፍተኛ የሆነ የጸጥታና የሰላም የደህንነት ችግር እንዳለበት ያንጸባረቀበት ነበር። ይሄን የሰላምና የጸጥታ ችግርን በተመለከተ ደግሞ መቅረፍ እየቻለ ያልሆነው ይሄ አዴፓ የሚባለው መዋቅር ወይም ደግሞ ብልጽግና የሚባለው መንግስት ነኝ ብሎ ያለው አካል ነው። ስለዚህ የአካባቢው ማህበረሰብ ሰላምና ደህንነት ማስከበር መቻል አንደኛና በጣም ትንሹ የሚባለው የመንግስት ስራ ነው የሚሆነው። ይህንን በማድረግ ረገድ ግን በጣም ዝቅተኛ የሆነ ሚና እየተጫወተ ነው እና አካባቢያችን ሰላም ካጣ ቆይቷል። እንዲያውም በአካባቢው ላይ ተሰሚነት ያላቸውና ጥሩ አስተዋጽኦ ያላቸውን የህብረተሰብ ክፍሎችን የማሳደድ፣ የማሰር፣ የማንገላታት፣ የመግደል አይነት ስራዎች ሁሉ እየተሰሩ ነው። በተለይ የፋኖ መዋቅርን በተመለከተ ማለት ነው እንዲህ አይነት ስራዎች እየተሰሩ ነው በሚል ቅሬታቸውን አቅርበዋል። እዛ አካባቢ ያሉ አመራሮች በወንጀል የተጨማለቁ ናቸው፣ ወንጀል የሰሩ አሉ። እነዚህ አመራሮች ደግሞ አንደኛ ሊነሱ ይገባቸዋል፣ ከቦታቸው ሊነሱ ይገባቸዋል፣ በሌላ መተካት መቻል አለባቸው። ያ ብቻ ሳይሆን በህግ መጠየቅ ያለባቸው አካል ተለይተው በመረጃ እና ማስረጃ መሰረት ሊጠየቁ ይገባቸዋል የሚል ቅሬታዎችን፣ አስተያየቶችን የሰጡበት ሂደት ነው ያለ። እንግዲህ እዛው በውይይቱ ላይ ብዙ ነገሮች ተብለዋል። ዋነኛውና ትልቁ ነገር የነበረው ደግሞ በአካባቢ ላይ የሚፈጠሩ ችግሮችን በውይይትና በሰላማዊ መንገድ መፍታት ይኖርብናል የሚል የሃይማኖት አባቶችም የተለያዩ ሀሳቦችን አቅርበው እንዲያውም በጣም ራቅ ያሉ ሀሳቦችን ሁሉ ሲያቀርቡ የነበረበት ሂደት ነው ያለ። ያው በዚህ በብልሹ ወይም ደግሞ ባልተፈለገ ተግባር ውስጥ የሚገባ ወንድሙ ላይ ጥቃት የሚሰነዝር እንደዚህ የሚያደርግ አካል በሙሉ ያው ኢቭን ቤተክርስቲያን ውስጥ ወይዶን መቀበር የለበትም የሚል አይነት አቋም ሁሉ እስከመያዝ፣ የሃይማኖት አባቶችም ቢሆን እርምጃ መውሰድ አለባቸው፣ እነዚህን አናሳብም እስከማለት ድረስ መድረስ መቻል አለባቸው፣ አባት አልሆነም እስከማለት ድረስ መድረስ አለባቸው የሚሉ ሁሉ በጣም ጠንካራ ያለ አይነት
ውይይት የተደረገና አቅጣጫ የተሰጠበት እንደነበረ ያየንበት ሁኔታ ነው ያለው። እንግዲህ ማህበረሰቡ በማህበረሰቡ እርስ በርሱ የተጋጨ አስመስሎ ማቅረብ የዚህ ፓርቲ አዲስ አካሄድ አይደለም የነበረ ነው። ብዙውን ጊዜ ችግሮች ይፈጠራሉ። እነዛን ችግሮች በተፈጠሩበት ሰዓት ግን የሚያደርገው እንዲያውም የጸጥታ መዋቅሩ የራሱ አካል በተለያየ መንገድ በተቀነባበረ ሴራም የተፈጸሙ ተግባራትን ሁሉ በአጠቃላይ ለፖለቲካ ፕሮፓጋንዳና ትርፍ ማትረፊያ ለማድረግ ህዝቡ እርስ በርሱ የተጋጨና የተጣላ በማስመሰል እንግዲህ አንድ ማህበረሰብ ነው እዛ አካባቢ ያለው ያማራ ህዝብ ነው። ያንን ያማራን ህዝብ እርስ በርሱ የተጣላና የተጋጨ በማስመሰል ኢቭን በግለሰቦች ላይ የሚደረገው ነገር በሙሉ ወደ ህዝባዊ መልክ በማሳዝ እጅግ በጣም በሚገርም ሁኔታ የዛ አይነት መልክ ማሳዝ የተለመደ ነው። የብሔርም አይነት መልክ የማሳዝ ሁኔታዎችም ስናስተውል የቆየ ነው። አማራና ቅማንት፣ አማራና ትግራይ ትግሬ በማለት እርስ በርሱ የማብላላት የማጋጨት አይነት መንገዶች የተጣላና እንደገና ደግሞ አስታራቂ ሽማግሌ ሆኖ ራሱ የመጣበት መንገድ ማስመሰል ያሳየበት ሂደት ነው ያለ። እንግዲህ መጋቢት 9 ቀን ይሄ ከሆነ በኋላ እንግዲህ ከዛ በፊትም ቀደም ብሎ አንድ ወር በፊት ቀደም ብሎ ደግሞ አንድ የፋኖ አመራር ዘራይ አዝመራው የሚባል በዳባት አጅሬ ጃኖር አካባቢ የሚኖር ቤተሰቦችም እዛ አካባቢ ያሉ የተገደለበት ሂደት ነው ያለ። በዛ በጣም ከፍተኛ ስሜት አለ። የአካባቢ ማህበረሰብ የአጅሬ ጃኖራ ህዝብ የዳባት ህዝብ የሚተማመንባቸውና ጥሩ በለውጡ ዋጋ የከፈሉ በእስር ቤት የማቀቁ የህዝቡን የልብ ትርታ የሚያዳምጡ ናቸው ብሎ ተቀባይነት ያላቸው ሰዎች መሳፍን ተስፉን ጨምሮ ማለት ነው። በዋናነት አመራራቸውም እሱ ስለነበር እሱም ስለሆነ ማለት ነው። ስለዚህ ዘራይ ተገደለ። ዘራይ የተገደለበት እንትን በቅርብ ቤተሰብ አማካኝነት እንዲሆን የተደረገው ብዙውን ጊዜ የተለመደ ይመጣል። በገንዘብም በተለያዩ መንገድም በሴራም እንደዚህ ያደረገው እርሱ እንዲገዳደል የማድረግ ሴራ በጣም የጎለበት የኖረበት አካሄድም ስላለ ግን ያንን ስንመለከትና መረጃዎች እንደሚያመለክቱት ከአዲስ አበባ ድረስ የረዘመ የሴራ መንገድ እንዳለውና ከዚህም ሂዶ በዚህ ተግባር ላይ የተሰማራ አካል እንዳለ የሚያመለክቱት ጊዜና ትውሉ የሚፈታው ነገር ሊሆን ይችላል። ነገር ግን ያው ማጣት የሌለብንን ልጅ ፋኖ ዘራይ አዝመራው ወይም ዘራይ ያቆብ አዝመራውን አጥተናል። ይሄ በጣም ከፍተኛ ቁርጣሬ ወይም ስሜት አለው ለማህበረሰቡ። ይሄ ባለበት ሁኔታ ወደዛ አካባቢ በዚህ ወንጀል ላይ የተጠረጠሩ አመራሮች በተለይ ሚሊሻ ጽፈት ቤት ላይ እየሰሩ ያሉ አመራር እጃቸው አለበት እየተባሉ በከፍተኛ ከጥርጣሪ በላይ ማሳያዎችንም ያቀርባሉ የአካባቢ ማህበረሰብ። ይሄ መምጣት የለባቸውም ወደ አካባቢያችን ወይ እነዚህ አካላት መነሳት አለባቸው፣ አለዛ ደግሞ መጠየቅ አለባቸው፣ ይጠየቁ፣ ፍትህ ማግኘት መቻል አለብን የሚል የማህበረሰብ ጥያቄ አለ። እዛ አካባቢ ያሉ የፋኖ ሰዎች ተቆርቋሪዎች ብቻም አይደለም ማህበረሰቡ እያነሱ ያለው ጥያቄ ነው። ነገር ግን ይህንን ችግር እንፈታለን ብሎ በዘጠኝ ውይይት ባደረጉበት ሰዓት ምላሽ እንሰጣለን ባሉበት ሰዓት በማግስቱ በአስር ነው የተላከው ሰው። ይሄ ሰው ሌሎች የጸጥታ አካላትን አመራርትን አባላትንና አጃቢዎችን ይዞ በመኪና ወደ አጅሬ ጃኖራ የሚባል ከዳባት ወረዳ ማለት ነው ይሄዳል። በዛን ሰዓት ነው እንግዲህ መንገድ ላይ የታጠቁ አካላት ተኩስ በመክፈት የተወሰኑ ሰዎች እየቆሰሉበት ሂደት አለ። የሞቱ የተወሰኑትም ህይወታቸው ማለፉ ተገልጿል። አሁንም ጎንደር ሆስፒታል መጥቶ ሕክምና ክትትል ሲያደርግ የነበረ ያው በትናንትናው ዕለት ደግሞ ህይወቱ ማለፉ የሰማንበት ሂደት ነው ያለ ማለት ነው። ስለዚህ ያን ሂደት ተከትሎ እንግዲህ እዛው አካባቢ ደግሞ መሳፍን ተስፎ አሉ አካባቢው ላይ ማለት ነው እንጂ እዛው ቦታው ላይ ይሄ ድርጊት በተፈጸመበት ቦታ ላይ አልነበሩም። ያው የደረሰን ያለ መረጃ የሚያመለክተው ይሄ ነው። አሁንም ድረስ በሰላም በሙሉ ጤንነት ላይ እንደሚገኙ ሌላ አካባቢ እንደሚገኙ ነው እየተነገረ ያለው። ነገር ግን ጎንደር ከተማ ላይ እንግዲህ መጋቢት 10 ቀን ይሄን ኢንፎርሜሽን የሰማ የጎንደር ከተማ በፋኖ መዋቅር የአማራ ህዝብን ህልውና ማስከበር የሚችል አደረጃጀት ነው ብሎ ሙሉ አመኔት ያለው የሚተባበርም ብዙ ጊዜ እንዲያውም መድረክ ላይ ነመሳፍን ተስፉ ብዙ ጊዜ ተናግሯል። የአማራን ህዝብ ልውና ማስከበር የሚያስችል አደረጃጀት ፈጥረን ወደፊት መሄድ መቻል አለብን። ወጣቱ ከጎናችን ሊሰልፍ ይገባል። የተለያዩ አደረጃጀቶችን ቢሆን ይህን መደገፍ መቻል አለባቸው። የማንነት የወሰን ብዙ ጥያቄዎች አሉ። እነዚህ እንዲመለሱ ማድረግ የሚቻለው በዛ አግባብ ነው የሚል ጥያቄዎችንም ሀሳቦችንም ሲሰነዝሩ ነበር። ሙሉ እውነት ለመናገር ከፍተኛ ተቀባይነት አላቸው። ይህን ችግር ተፈጥሯል ሲባል አርበኛ መሳፍንት ተስፉ ተፍነዋል፣ ተከበዋል፣ ሌላ ጥቃትም እየተሰነዘረ ነው የሚል ነገር ስሜት ሰምተናል ነው የሚለው ወጣቱ። የጎንደር ከተማ ወጣት አጠቃላይ ወጥቶ አንድ እርምጃ ነው የወሰደው። ያ ምንድነው? መንገዶች መዝጋት ነው። ሌላ የጸጥታ አካል ሄዶ አሁንም እንደዚህ አይነት ጉዳት ማድረስ የለበትም። መኖር አለባቸው እነዚህ ሰዎች፣ ለከፍተኛ ዋጋ የከፈሉ ናቸው። አሁንም ቢሆን አመኔት አለ፣ የህዝብ አመኔት አላቸው። ሊቀጥሉ ይገባል፣ ሊመሩን ይገባል። ስለዚህ ወጣቱ ቁጣውን ገለጸ፣ በሰልፍም ገለጸ፣ እንደገና መንገዶችን ዘጋ። መንገድ በሚዘጋበት ሰዓት ነው እንግዲህ እዛው የአድማ በታኝ የጸጥታ አካላት ሌሎችም አሉ። ስምሪት ላይ የነበሩ የጸጥታ አካላት በለቱ በወጣቶች ላይ ተኩሰው ሶስት ወጣቶችን ያቆስላሉ። እንግዲህ መንገድ ነው የዘጉት፣ ሌላ የያዙት ነገር የላቸው። ቁጣቸውን እየገለጹ ያለው መንገድ ዘግተዋል። ይሄ እውነት ነው። በዚህ ሰዓት ግን እነዚህ ስምሪት ላይ የነበሩ የጸጥታ አካላት
ተኩሶ መግደል ነበረው እንት ማቁሰል ነበረባቸው ያ መግደል ማለት እንግዲህ አጋጣሚ ነው ሶስቱም ቆስሏል ቆስለው ወደ ሆስፒታል መግባታቸው ነው የደረሰን መረጃም ያመለክተው ስለዚህ ተቋሙ ለመግለጽ ይወጣ አግባብቶ ምላሽ መስጠት የሚቻልበት ሪት የነበረ በዛን ሰዓት ተኩሶ ማቆሰሉ ይሄ እንደገና ሌላ ቁጣ ቀሰቀሰ ማለት ነው ይሄ ባለበት ሁኔታ በተለያዩ አካባቢዎች በተለይ አራዳ ወደ ቀበሌ 18 አካባቢ ጎንደር እነዚህ መንገዶች ሁሉ በተለያዩ አካባቢዎች ሲዘጉ ያዘዙ ያለው የመከላከያ ሰራዊት መጣ ማለት ነው ያዘዙ ያለው ይሄ እንግዲህ ወደ 12 ሰዓት 11 ሰዓት ተኩል አድ 12 ሰዓት ገደማ የተደረገው እነዚህ ሶስት ወጣቶች ቆስለው ወደ ሆስፒታል ተወሰዱ ማለት ነው ወደ 1 ሰዓት ገደማ ካዘዙ ያለው ካምብ ላይ ያለው ወታደር ተጭኖ ይመጣል በተለያዩ በፒካፕ እና በተለያዩ ተሽከርካሪዎች ተጭኖ አንድ ኦራል ማለት ነው በዛ ተጭኖ በቀበሌ 18 በኩል አድርጎ ይመጣል ቀበሌ 18 ሽዋዳቦም ይባላል ያለ እዛ ሲደርስ ያጋጠመው ነገር ሌላ ነው እንግዲህ ታጠቁ ግለሰቦች እዛ አካባቢ ላይ ተብቀው ቆይተው መጥተውታል የመጡት መኪናውን መጥቶ ከዛ በኋላ እዛ ላይ የነበሩት ማካላት ጋር ተተኳኩሱ የመከላከያ የተገደለ ማለት የቆሰሉ ማለት እንግዲህ ወደ ወጣቶቹን ይደው እንት ለማድረግ ነው ጥቃት ይሰነዝራሉ ሊያሰባካል ሊሆን ይችላል እንግዲህ ይሄ በሆነበት ሁኔታ አንድ የጋራጅ ባለሙያ እዛው አካባቢ ስለነበር ተገልቷል አንድ ጋራጅ ባለሙያ ተገልቷል ሌላው አራዳ አካባቢ ደግሞ አንድ አድማ በታኝም ተገልቷል በዛው በለቱ ማለት ነው ከዛ በኋላ መከላከያ ያደረገው ምንድነው ተጨማሪ ኃይል ማሰባሰብ ተጨማሪ ኃይል እንዲመጣ ከተደረገ በኋላ ጥቃት የሰነዘረው አካል ፋኖ ነው የሚል ሳቢ ነው ሰለ ለመንገድ ላይ ሆኖ ጥቃት የሰነዘረው ፋኖ ነው የሚል አስተሳሰብ ያዘ በዚህ ምክንያት ከታ ምንድነው ያደረገው ጎንደር ላይ የሚገኙ አራዳና በተጨማሪ ደግሞ ቀበሌ 18 ጋዜው ይባላል እዛ አካባቢ የነዚህ ፋኖች የፋኖች ካምፕ አላቸው ካምፕ ላይ ሄደው ሁለቱን ካምፕ ነው የከበበ ሁለቱን ካምፕ ከባድ መሳሪያ ሁሉ ይዞ ድሽቃ ሳይቀር መትረየስ ሳይቀር ሌሎች መሳሪያዎችን ሙከራ አድርጓል ጥቃት ሰንዝሯል ከፍተኛ ድብደባ በጣም በሚገርም ሁኔታ እንግዲህ አካባቢ ላይ ህፃናት ይኖራሉ ሴቶች ይኖራሉ እንግዲህ አደረ እስከ 11 ሰዓት እና እስከ 11 ሰዓት ተኩል ይሏል አንዳንዶቹም እስከ 11 ሰዓት ተኩል ያደርሱታል ይሄን ይሃል ከፍተኛ ጦርነት ማወጅ ማለት ምንድነው ነው በከፍተኛ ሁኔታ ደበደበ እኔም ፕሮቴክቲቭ ስለሆነ ነው ያ ህንጻ እንደ ጥቃቱ ከሆነ የተጎዱት አሁን ሁለቱም ቦታ ላይ አራዳ ላይም ጋዜቦ ላይም ቀበሌ 18ም ሁለት ፋኖች ነው የተጎዱት አንደኛው ጉሩ ነው የቆሰለ አንደኛው ደግሞ እጁ ላይ ቆስሏል አንዳንዶች አብዛኞቹ ፋኖ እዛ ውስጥ ስላልነበሩ ነው ጉዳቱ የቀነሰው የሚሏሉ አንዳንዶች ደግሞ ነበሩ ግን እነሱም ቢሆን አጻፋ እየሰጡ ቆይቶ መጨረሻ ላይ ግን ወደ 11 ሰዓት እና ገደማ ወደ 11 ሰዓት 11 ሰዓት ተኩል ገደማ ሌላ አካል ከበስተጀርባ ወይም በጎን ባቅጣጫ ሆኖ መከላከያ ላይ አጻፋ መስጠት ጀመረ ተኩስ ከፈተ በዛ ምክንያት እንደገና ገለል ብሎ ወጣው መከላከያም ወደ የካምቡ ሊሄድ ተገደደ ማለት ያኔም እዛ ውስጥ የነበሩ ፋኖችም ሌሎችም ራሳቸውን የሚጠብቁበት ሂደት ተፈጠረ ማለት እንግዲህ በጣም በሚያሳዝን ሁኔታ ጎንደር ማለት ከፍተኛ ሆነ ግፍና በደል ተቆቃ የሚፈጸምበት ቦታ ነው የ2008ቱን ማስታወስ እንችላለን ያ የተደራጀ የህዋት ጦር መጥቶ ጎንደርን በጣም የደም ምድር ያደረጋትና ብዙ ዋጋ ራሱን የከፈለበት በህዝብ ላይም ጦርነት ያወጀበት ደንደ ነበር ይታወቃል ያ ብቻ አይደለም ከዛ በኋላም ደግሞ የሰኔ 15 ተብሮም በሴራና በተቀናባበረ መንገድ አማራ ስንት ጀግኖቹን ያጣው ስንት ጀግኖቹን ገብሯል ያ ከባድ ጦርነት ተከፍቶ ብዙ የጦር አመራሮች የጦር መኮንኖች አባላት ሁሉ ሳይገር ተገለዋል ስለታሰሩትና ስለተገደሉት የተወሰኑ አመራሮች እየተወራ ስለሆነ እንጂ ስንት ሰው ነው ያለቀው ያ ሁሉ የአማራን ህዝብ ትግል ለማዳከም ለማጥፋት አማራዊ ተቆርቋሪነት ስሜትና ወኔ ያላቸው የተባሉትን የጨፈጨፉበት ሂደት እጅግ በጣም የተቀናባበረ ነው የተለያዩ ሴራዎች እንዳሉት አሁን በእስር ቤት የማቆቋሉ 50 እና ከዛ በላይ የሚሆኑ የጦር አመራሮች ታስረዋል እነዚህ አካላት የአማራን ህልውና ያስከብራሉ የሚባሉ ናቸው የተገደሉት የአማራ ናቸው አሁን ደግሞ ታስረው በሚሰቃዩት ደግሞ እነሱ ናቸው ግን ደግሞ ምን እንደምንመለከተው ከሆነ ለነዚህ ለተገደሉትም በእስር ቤት ለማቆቋቱም ቢሆን ፍትህ የሚሰጥ አካል አለ ብሎ ለማለት ይቸግረናል ምክንያቱም ራሱ ከዚህ ደም ምን ያህል ነጻ ማን ነው ይሄን ነገር ያደረገው እንዴት ሊሆን ቻለ የሚለው የእንቆቅልሽ ሆኖ ገና ያልተፈታ ብዙ ጥያቄዎች ስላሉ ማለት ይሄ በሆነበት ሁኔታ ነው እንግዲህ እንደዚህ አይነት ችግሮችን በዛ ወደ ኋላ ዞር ብዬ ለማስተዋወስ ያለው እንግዲህ መከላከያ በተደራጀም እንግዲህ አሁን ጥቃት ሲሰነዝር አድሮ 11 ሰዓት ተኩል አካባቢ ወደ ካምቡ የተመለሰበት ያለው ሙሉ በሙሉ ተሰብስቦ ገባ ትዛዝ ተሰጥቶ መሰል ገባ ነው የሚሉት ከዛ በኋላም እንዲያውም አራዳ አካባቢም ቀበሌ 18ም በተመሳሳይ ወጣቱም የአካባቢ ማህበረሰብ ተቆጣ መንገድ ለመዝጋትም የተለያዩ ጥረቶችን አደረገና የተኩስ አልፎ አልፎ ተኩስ ድምጽ ነበር ግን የአማራ ልዩ ኃይል አባላትም የማግባባት መንገዶች ከፈቱ የአካባቢ ማህበረሰብ ሌላ ኢኮኖሚያዊ ማህበራዊ ብዙ ቀውስ እያመጣ ስለሆነ በሚል ለማግባባት ጥረት እንዳደረጉና ያ የተስተካከለበት ሂደት እንዳለ መረጃው አመልክቶናል ማለት ነው ይሄ በዚህ እንዳለ ከዛ በኋላ ምንድነው መከላከያ ያደረገው መከላከያ ወደ ትምርት ቤቶች አካባቢ ተሰፍሯል በተለያዩ የትምርት ተቋማት አካባቢ
መስፈር 40 30 ይሆኑ የሰፈሩበት ሂደት ነው ያለ ትምርት ቤቶች እንደሚታወቀው ያው ከዚህ ከኮሮና ቫይረስ ጋር በተያያዘ የተዘጉበት ነው ያለ እሱን ግዚያዊ መጠለያ በማድረግ በተለያዩ አካባቢዎች ማለት ነው የሰፈረበት ሂደት ነው ያለ እንደገና ደግሞ ከባድ መሳሪያ ሁሉ ጭኖ ፓትሮል የማድረግ የመዞር ሁኔታዎች ያለ ብቻ አሸባሪ ሆነ ነገር ስንልቦናንም ጥቃት የሚያደርግ ምንድነው የተፈጠረ ነገር ምንድነው አላማቸው ከበስተጀርባ ያለው ኢንቴንሽን ምንድነው ሰጥ ለበጣ አርጎ ህዝቡን እንትን የማድረግ ስራ ሴራ ያለ ይመስላል ይሄ ነው ሌሎችም ደግሞ የጸጥታ አካላት ማም እየተንቀሳቀሱ ነው ተውላል ሌላው ይሄ ባለበት ሁኔታ ደግሞ ምንድነው የተደረገው ትናንትና መጋቢት 11 ቀን ደግሞ አሁንም ያው ፋኖም ባለው መዋቅር ማጥፋት አለብን የሚል አቋም እና አካሄድ ያላቸው ሆኖ የሚያሳየው ምንድነው ገንዳው ኋላ ይሄዱት ገንዳው ኋላ ይሄዱ ወደሱ እንመለሳለን ገንዳው ኋላ የተለየም ኬስ ስለሆነ የነመረደት ቀጣይነቱን እናንሳለን ግን ጎንደር ላይ ያለውን ተመልካቾቻችን እንግዲህ ጎንደር ላይና ዳባት ላይ ምን ተፈጠረ ትናንትና ትልልቅ ሚዲያዎችን ጭምር መነጋገሪያ የነበረው አብዛኛው ያማራ ሙራንም ብለው ውጭም ሀገር ውስጥም ያለው መነጋገሪያ የነበረው ፓርቲዎችም ሳይቀር ልጅ ትኩረት ሰጥተው የተከታተሉት እንደሆነ አብንም አዲያንም እንደገለጹ ምን አስታውሶ ጉዳይ ነውና ጎንደር ላይ ምንድነው የተፈጠረው ነገር ወነታው ምንድነው የሚለው ነው ወደ ተመልካቾቻችን ለማድረስ የፈለግነው እንግዲህ ጎንደር ላይ ግልጽ ጦርነት ነው የታወጀው ብለን መጥቀስ የምንችልባቸው ቀደም ከተቀስካቸው አንጻር ተነስተ መናገር የምንችልባቸው ነገሮች አሉ። ምክንያቱም ምናስታውሰው አባይ እንደምታስታውሰው ጠቅላይ ሚኒስትር ዶክተር አብይ አምቦ ይሄዱ ወቅት እንደምታስታውሰው ተቃውሞ ገጥማቸው ነበር ከአካባቢ ማህበረሰብ ማለት ነውና በወቅቱ የተለያዩ ምስሎች ሲወጡ እንደነበረው መከላከያ መሳሪያ ሳይዝም ጭምር ሲለምን እንደነበረ ምክንያቱም አንድ ጠቅላይ ሚኒስትር እዚህ መሰብሰብ የለበትም ስብሰባ ከገባው ደግሞ እኛ ገብተን ሐሳባችንን መግለጽ አለብን ጠቅላይ ሚኒስትሩን ማግኘት አለብንና አታገኙም በሚል ግጭት ውስጥ በፈጠሩበት ወቅት መከላከያ ጁን ዘርግቶ ሲለም እንደነበረ የምናስታውሰው ሂደት ነው። በተቃራኒው ግን ከዚህ ቀደም ለለውጥ ተብሎ ሰልፍ ከተደረገ በኋላ በነበሩት ግጭቶች በአዲስ አበባ ዙሪያ በነበሩት ግጭቶች እንደምታስታውሰው አባይ አዲስ አበባ ላይ የነበረው መከላከያ ምን ያህል የአዲስ አበባን ህዝብ ሲረሽ እንደነበረ ከአምስት በላይ ሲሞት እንደነበረ ከተማ ውስጥ ምንም አይነት መሳሪያ ድንጋይ ዱላ ሳይዝ ለነበረ ማህበረሰብ ምን ያህል መከላከያ የታጠቀ ኃይል ገብቶ እንደነበረ የምናስታውሰው ነውና ትናንትም ያየነው ይሄ ግልጽ ጦርነት ነው። በጎንደር ህዝብ ላይ በአማራ ህዝብ ላይ ግልጽ ጦርነት የታወጀበት ማሳያ እንደሆነ ነው። መንገድ ልዘጋት ይችላል ማንኛውም አካባቢ ላይ ተቃውሞ ታሰማለ አንዱ ሰላማዊ የተቃውሞ ማሰማያ መንገድ መዝጋት ነው የትም ይደረጋል። መንገድ ሲዘጋ ግን በድርድር ታስከፍቶ ይችላል ጥያቄዎቹ ማህበረሰቡ ወጣው ጥያቄ አነሳ ኦኬ ሶ ጥያቄያችሁ ዳባት ላይ የታፈነም አካል ከሌለ መሳፍንት ታፍኗል ተብሎ ነው የተወጣው። ዳባት ላይ መሳፍንት እንዳልታፈነ ሊያሳዩ የሚችሉ ነገሮችን ያገር ሽማግሌዎች አሉ ተሰሚነት ያላቸው አካላት አሉ እነሱን ድርድር ቁጭ አድርገን መንገዱን ማስከፈት የምንችልበት ከዛ ሁሉ ግን አካባቢ ውስጥ ካለው የጸጥታ ኃይል መዋቅር ውጪ ሊወጣ አይችልም። መከላከያ የምታስገባበት አጋጣሚ አይኖርም። ልዩ ኃይል አለ፣ የአካባቢ ፖሊስ አለ፣ የአማራ ክልል ፖሊስ አለ። በእነዚህ ባሉ የጸጥታ ኃይላቶች ቁጭ ብለህ መንገዱ ልታስከፍትበት የምትችልባቸው አጋጣሚዎች እያሉ ነገር ግን ቅድም እንዳልከው መከላከያ የአማራን ስነ ልቦና መስበር ይፈልጋል። መከላከያ የአማራን አንገት ለማስደፋት ይፈልጋል። ያየነውም እሱን ነው። በግልጽ ዲስካዛ የተለያዩ መሳሪያዎችን ዘ በፓትሮል መዘር አካባቢ ቤት ውስጥ መቀመጥ ሰዎችን መግደል ጭምር የአማራን ስነ ልቦና ለመስበርና አማራ አሁንም ፈርቶ ተሸማቆ ጥያቄዎች እንዳያነሳ የተደረገ ስራ ነው ብለን ማንሳት እንችላለን። ፋኖ ማለት እንግዲህ እያንዳንዱ አማራ ነው። ፋኖ ማለት የአማራ ኩራት ነው፣ የአማራ ህዝብ ዘብ ነው። ፋኖ ለዚች ሀገር ብዙ መስዋዕትነትን የከፈለ ነው። ፋኖ ዛሬ ህወሓት ስለመጣ አይደለም፣ ፋኖ ዛሬ የመጣ ኦነግ ስለመጣ አይደለም። ይቺ ሀገር ከተመሰረተች እንደ ሀገር ከቆመችበት ጊዜ ጀምሮ ፋኖ ነው ይቺን ሀገር ያመጣውና ፋኖ ማለት እያንዳንዱ አማራ ነው። ነገር ግን አዴፓ እየሄደባቸው ያሉ ርቀቶች በጣም የሚያሳዝኑ ናቸው። አዴፓ ፋኖን ለማጥፋት እየሄደበት በተለይ የተለያዩ ስሞችን በመስጠት ለማጥፋት እየሄደባቸው ያሉ ርቀቶች በጣም እጅግ አሳዛኝ ናቸው። ፋኖ በተለይ አጠቃላይ ከአማራ መዋቅርና ከአማራ ድርጅት ውስጥ ለማጥፋት በጣም በከፍተኛ ደረጃ እየተሰራ እንደሆነ እንረዳለን። ጎንደር ላይ ይሄ ከተፈጠረ በኋላ ጠዋት ከሰዓት በኋላ ደግሞ ዳባት ላይ ክስተቶች ነበሩ። ሲስ ዳባቱን አስተውሰን የገንዳዋ መልካም እንግዲህ ጎንደር ላይ ይሄ ከተፈጠረ በኋላ በነገራችን ላይ ጎንደር የአዴባን ጉዳይ ካነሳ ነው የሻርቃስቻሩ ደሴን ጉዳይ ማሰረት ተወሰነ ካነሳለን እስቲ ወደ ገንዳዋ ነድ ገንዳዋ ላይ የተደረገው ምራብ ጎንደር ዞን ነው የሚባለው። በምራብ ጎንደር ዞን ገንዳዋ ከተማ ላይ ያው ብዙን ጊዜ የሚንቀሳቀሱ ለአማራ ህዝብ የሚቆረቆሩ ትናንትም የአማራ ህዝብ እርስ በርሱ እየተከፋፈለ ሆን ተብሎ አማራ ቅማንት በሚል እየተገደ መገዳደል የለበትም ዋጋ መክፈል የለበትም። ስለዚህ አማራውን በመንግስት መዋቅርም ሳይቀር
መንግስት መፍታት ያለበትን ችግር ባለ መፍታቱ የሞተ ነው የቆሰለ ነው የደማ ነው ሀብት ንብረቱን እንጂ የተዘረፈ ነው ቤቱ ንብረቱ እየተቃጠለበት ነው ስለዚህ ይሄ ነገር በሚል ትምርት ቤት አቋርጦ ይወጣልች ነው እንግዲህ ይሄ ፋኖ ብርሃኑ ማለት ብርሃኑ ነጋ ማለት ከጭልጋ ከሚማርበት ትምርት ቤት አቋርጦ ይወጣሱ እንግዲህ ጫካ ሁሉ ሄዶ ብዙ ዋጋ የከፈለ ሰው ነው መጨረሻ ላይ ደግሞ በሰላማዊ መንገድ ችግሮችን አብረን እንፈታለን በሚባል በሰዓት ይሄ ልጅ ገብቶ አሁንም ቢሆን በገንዳው ከተማ ባለበት ሁኔታ እሱም ብቻ አይደለም ፋኖ ንጉስ በላይም አሉ ሌሎችም ደግሞ ነበሩም ከፍ የሚባል አንድ ከፍ የበየነ የሚባል እነሱም ሁለቱን እንዲያውም ሶስት ናቸው ተብሎ ነበር ሶስቱ ፋኖች በአንድ ቦታ ነበሩ ቀበሌ ማለት የገንዳው ከተማ አርማቂው ሰፈር የሚባል እዛ ባሉበት ሁኔታ ነው እንግዲህ መከላከያ ከከባድ መሳሪያ ይዞ የሰው ኃይሉንም አጠናክሮ በመሄድ እነዚህ ሰላም ነው ብለው ያለው ሁኔታ እንጂ ሌላ አይነት እንቅስቃሴ ውስጥ የተገባበት ሂደት የለም። ስለዚህ ምንድነው ይሄ መንግስት እየሄደበት ያለው አቅጣጫ ያው ፋኑ የሚባለው መዋቅር ማጥፋት መጨፍጨፍ ነው የሚባለውና ይሄ መዋቅር ማጥፋት አለብኝ የሚል አይነት አስተሳሰብ ደረጃም የመጠራጠር በጠላትነት የመፈረጃ አካሄድም ስላለ እንግዲህ ያው ባፈና ነው ይሄንን ስልጣን ያስቀጥል የሚል አስተሳሰብ ስላለው ያፈናቸዋል። እንግዲህ የሚገርመው ነገር ውስጥ ላይ ሴቶችም ህፃናትም ነበሩ አንድ ቤት ነው የታፈነው ያካዩ ማህበረሰብ ደነገጠ ሁኔታው ወዴት ይሄድ ነው ምንድነው እየተሰራ ያለው የሚል እውነት ለመናገር በጣም ከፍተኛ ቁጣ ነው የተሰማው ወጣቶቹ ሳይቀር ይሄ ባለበት ሁኔታ በመሃል የሀገር ሽማግሌዎች ገቡ የሃይማኖት አባቶች ገቡ ፋኖ ብርሃኑም እጅ አንሰጥም አሉ ምን አጥፍተኛ የሰራነው ወንጀል የለም ምናልባት ፋኖ መሆን ወንጀል ሆኖ ካልሆነ በስተቀር እኛ አንድም ያማራ ህዝብ ላይ የፈጸመው ወንጀል የለም ለምንድነው እንደዚህ የምታሳዱን የሚል ከፍተኛ ሆነ ቀሬታ ተነሳ እጃችን አንሰጥም አሉ እጃችን አንሰጣሉ በጣም ተካረረ እንግዲህ 6 ሰዓት እና 6 ሰዓት ተኩል ጀምሮ ነው ትናንት ላይ የተደረገው ይሄ ነገር እስከ 8 ነው እስከ 8 ከመናምን እስከ ተኩል አካባቢ ቆዩ እጃን ሰጥም ብለው በኋላ የሀገር ሽማግሌዎችም ለመኑ የሃይማኖት አባቶችም በተመሳሳይ መከላከያ ደግሞ አቋም የነበረው እጅ ከሰጡ ይሰጣሉ ካልሆነ እንመታለን የሚል አቋም ያለ በዚህ መሃል ባለበት ሁኔታ ነው እንግዲህ አንደኛ ህፃናት አሉ ሁለተኛ ሴቶች አሉ እዛ አካባቢ ያለው ደግሞ ከተማ ላይ እንግዲህ ተኩስ በነገራችን ይሄ ሁለተኛ ጊዜ ነው ካሁን ቀደም እንደዚህ አይነት ነገር አድርጎ ነበር በእነዚህ በነፋኑ ብራም ላይ እንደዚህ ተደርጎ ነበር ይሄን ህዝብ ለማጥፋት ጦርነት ማህል ከተማ ላይ ጦርነት መክፈት ምን ይባላል መጨረሻ ላይ አልሆነም ህፃናት ይጎዳሉ ሴቶች ይጎዳሉ ከተማው ይወድማል ሌላ ችግር ይፈጠራል ሲባል እነዚህ ሰዎች ለመከላከያ እጅ አንሰጥም ወንጀል ካለብን ተጠርጥረን ከሆነ አሁንም ቢሆን አካባቢያችን የጸጥታ መዋቅር አለ ለጸጥታ መዋቅሩ ከእናንተ ጋርም ለሀገር ሽማግሌዎችም ሆነን በአካባቢያችን የመዳኘት መብቱ ስላለን አካባቢው ፖሊስ ጣቢያ ላይ ሄደን መግባት እንችላለን የሚል ሙሉ ፈቃደኛ ሆኖ ማለት ነው መጨረሻ ላይ መግባባቱ እዚህ ደረሰና እነዚህ ሰዎች በፈቃዳቸው ወደ ፖሊስ ጣቢያ የገቡበት ሁኔታ ነው ያለ። ሌላው ካፌ የሚባለው ደግሞ ካፌ በየነ የሚባለው በሌላ አካባቢ ነው እሱም ደግሞ ዘዋርማቂው ሰፈር ሆኖ በሌላ አካባቢም እሱም ታፍኖ ነበር መጨረሻ ላይ ግን እሱም እንዳጋጣሚ ሆኖ በአንደኛው በር በሌላኛው በር ሾልኮ ልብስ ቀይሮ ወጣበትና ያመለጠበት ሂደት ነው ያለ። ሌላኛው አንድ ነበር እሱም በቦታው ስላል ነበር አብሮ ታግቷል ተብሎ ነበር አብሮ ተይዟል ተብሎ ነበር አታያዘም ብሎኛል ሶስተኛው ማለት ነውና ይሄ ሁኔታ ነውና ያካባቢው ማህበረሰብ በጣም አስቆጥቷል ምን እየተሰራ ነው ትናንትና እንደዚህ አይነት ድርጊቶችን ተቃውሞ ትግልስ እንዳደረግ ነበር ስለዚህ ይሄው አስራ ዛሬም አለ ውሃት ነው ዛሬም እያስተዳደርን ያለ ተረኝነት ነው በቃ የሚል አይነት አንድ በታን ያለው አዎ በጣም መልካም ነው መሰግናለን አባ ያው በዝርዝር ነው ያስረዳን በእንግዲህ ፋኖ ለማጥፋት አዲፓ የተለያዩ ርቀቶች እየሄዱ እንዳለ በተደጋጋሚ ሲጠቀስ እንደነበረ እናፍሳውሳለን። እንግዲህ ፋኖን መግደል ለአዲፓ ትልቅ ኩራት ነው ተብሎ ይጠቀሳል። አዲፓ ትልቅ እንደ ጀብድና እንደ ድል ከሚያያቸው ነገሮች አንዱ ፋኖን አሳዶ መግደሉ ነው። ለዚህም የተለያዩ ማሳያዎችን መጥቀስ ይቻላል። ፋኖ እንግዲህ የተለያዩ ተለጣፊ ስም በመስጠት በተለይ ሽፍታ ነው፣ ዘራፊ ነው፣ ሌባ ነው፣ ቀማኛ ነው የሚል የተለያዩ ስያሜዎችን በመስጠት እውነተኛ ፋኖዎችን የህዝብን ጥያቄ ያነገቡ ለህዝብ እንሞታለን ብለው በዱር በገደል በጫካ ብዙ መስዋዕትነት የከፈሉ የአማራ እንቁ ልጆችን ጭምር እያሳደደ የሚገድልበት የሚረሽንበት ሁኔታ እንዳለ የምናስታውሰው ነው። በተለይ ፋኖ አስቻለው ማነው ሻለቃ ፋኖ አስቻለውን በስፋት ተሄድልኛል ብዬ አስባለሁ። እስቲ ፋኖ አስቻለውን እንግዲህ ያለውን ስብዕና እናስታውሳለን። ህወሓት ምን ያህል በደል እንዳደረሰበት ማዕከላዊ ገብቶ ብዙ ስቃይ እንዳየ ከዛም በኋላ ለውጥ ተመጣ ተብሎ ከተፈታ በኋላ ዱርቤት ያላለም ከእንደገና ተመልሶ የአማራን ህዝብ ማደራጀት አለብኝ ህይወቴና አጠቃላይ ኑሮዬን የምሰጠው ለአማራ ህዝብ ነው ብሎ ብዙ መስዋዕትነት ከከፈለ በኋላ እንግዲህ እሱንም በአዴፓ መዋቅር በአዴፓ ትዕዛዝ ነው ያጣ ነውና አጠቃላይ ግን የሚሰጣቸው ስያሜዎች ይህንን መዋቅር ለማጥፋት የተለያዩ ስያሜዎች ሽፍታ ናቸው፣ ዘራፊ ናቸው፣ ፋኖ አስቻለው
ከገደለ በኋላ ወዲያው መግለጫው ተሰጥቶ ነበርና መግለጫው ላይ የሚያለው ፋኖስ ቻለው ዘራፊ ነው ፋኖስ ቻለው ህዝብ ያስቸገረ ነው የሚል ተለጣፊ ስም በመስጠት አሁንም ያማራ ህዝብን የማጥፋት ስራዎች የማሽማቅ ስራዎች እየተሰሩ እንደሆነ እናስታውሳለን። አጠቃላይ በፋኖስ የሚነግደው አድርጃጆች ግለሰቦች እንዳሉ ይታወቃል። ይሄ ጋር ነው የትኛው ማካባቢ ላይ በየትኛውም ስም ተለጣፊ ነኝ ከለኔ ብለ የተላጁ ድርፋዎችን ልትፈጽም ትችላለ። አሁንም አዴፓ በተረጋጋ መግለጫ የሚሰጠው በፋኖስም ታጣቂዎች አሉ በፋኖስም ጫካ የገቡ የሚያወድሙ አካላቶች አሉላ እነት ነው አሉ ጎንደር ላይ መጥቀስ ይኖር ይችላሉ እየገቡ ህዝቡን የሚያሸብሩ ህፃናትን የሚያግቱ ህፃናትን የሚረሽኑ ይሄን ያል ገንዘብ ካላመጣችሁ የሚሉ በፋኑ በኮቴሽን ይቀመጥና በፋኑስ የሚነግዱ አድራጅ አሉ ከተባለ እንኳን እነዚህ አሉ የተባሉ አካላት መንግስት ምንድነው ማድረግ ያለበት? ይሄንን ለመንግስት ተፍቶት አይደለም ነገር ግን በህጋዊ ማዕቀፍ ውስጥ ወነተኛ የፋኑ አድራጅቶችን ለማጥፋትና ለማውደም የተጠነሰሰ ሴራ እንደሆነ እንገነዘባለን። ትናንትም የሆነው ይሄ ነው። ትናንት ዳባት ላይና ጎንደር ላይ እንደዛ ሰው ከመጣ በኋላ ከቆሰለ ሰዎች ከተፈጠሩ በኋላ ወዲያውኑ ብልጽግና የአማራ ክልል ቅርንጫፍ ማለት ነው ብልጽግና መግለጫ አውጥቶ ነበር። መግለጫው ላይ አጠቃላይ እንድምታው ምንድነው በፋኖስ የሚነግዱ አካላቶች አሉ እነሱን ለማውደም ነው እነሱን ለማጥፋት ነው። ኦኬ በፋኖስ የሚነግዱ ካሉ የመጀመሪያው ሊታገላቸው የሚገባው ፋኖ ነው። አዴፓ ማለት ለልዩ ኃይል ማለት የመጀመሪያው ማለት ነው። ከዛም በትብብር ሰራቸው የሚችሉ ነገሮች አሉ። እነዚህን በፋኖስ የሚነግዱ አካላት ያሉበት ድረስ ገብቶ አውጥቶ አጋልጦ ለፍትህ የሚቀርብ አድራጅትና መዋቅር መፍጠር ሲገባው ነገር ግን ወነተኛ የሆኑ የፋኖ አድራጅቶችን እየሄዱ በህጋዊ ማዕቀፍ ስም የማጥፋት ስራዎች እንዳሉ በተደጋጋሚ ማሳያዎች አለና እንደው ከፋኖ አስቻለው አንስተ በቅርቡም ነዘራይ የተገደለበት ሁኔታ አለና አዴፓ እነዚህ ተለጣፊ ስም በመስጠት ፋኖችን ለማጥፋት የሚደብበት ርቀት እንደተባለስ ያጭሙል ከታ መልካም እንግዲህ ፍቅረ ያው አዴፓ የሄደበት ያለው መንገድ በጣም የሚገርምና የሚያሳዝንም ነው ማለት እንችላለን። አጠቃላይ ይሄ ፋኖ የሚባለው መዋቅር መጀመሪያ ካታያዩ ነው የሚመጣው። አታዩ የዚህ አዴፓ ወይም ደግሞ የባሪን አዴፓ የሚባለው አታዩ የመነጮ ከመከፋፈልና ከመበተን ነው። ምክንያቱም ስንከፋፍልና ስንበትን ነው አቅም ሲያጡ ነው ለኔ ሰጥለበት ብለው ሊገዙልኝ የሚችል በኔ ስር የሚሆኑት ብሎ የማመን ሁኔታዎች አሉ። በባህሪው ተሰሚነት ያላቸውን ሰዎች አይፈልግም። ባሪን የሚባለው መዋቅር ከትናንት ጀምረን ስናስተውሰው ተሰሚነት ያላቸውን ያካዩ ማህበረሰብ ህዝባዊ ይሆን ህዝባዊነት ያላቸውን ሰዎችን የማጥቃት የመግደል የማሳደድ እንጂ ወይም ደግሞ በሱ ቁጥጥር ስር ከሆኑ ፈቅደው እጅ ከሰጡ ብቻ የሚተዋቸው ለኢየሱስ ተላላኪ ለመሆን ፈቃደኛ ከሆኑ ብቻ ነው ወይም ደግሞ ለሱ የሚያገለግሉት ከሆኑ ብቻ። ካልሆነ ግን እነዚህ በህዝባዊ ተቀባይነት ያላቸውን ሰዎችን አሳዶ የማጥፋትና መጨረሻ ላይ ደግሞ ስማቸውን የማጥፋት የማጉረፍ ታሪካቸው እንዲጠፋ የማድረግ ነገ ከነገ በኋላ እነዚህ ሰዎች ታሪካቸው ከፍ ብሎ እንዳይነሳ የማድረግ እና እሱ ትክክል እንደሆነ አድርጎ የማሰብና በዚህ አይነት ተግባር የተለመደ ተግባር ነው። የባነገር አዲስ አይደለም የመጣበት መንገድ ነው። በርካታ ጀግኖችን እኮ ገብረናል። የአማራ ህዝብ በርካታ ጀግኖችን ገብሯል። ከነዚህ ጀግኖች በስተጀርባ ደግሞ ሌሎች ሴራኞች እጀረጃጅሞቹ ውስጥ መሐል ውስጥ ገብቶ ሲበትኑ ሲገሉ ሲያስሩ ሲያፍኑ የነበሩት ህወሓትና ሌሎች እንዳሉ ሆኖ አዴፓ የሚባለው ወይ ባዴን የሚባለው መዋቅር ግን አውሮ በተላላኪነትም አውሮ በገዳይነትም ባስገዳይነትም ሲረባረብና ሲፈጽም የቆየን ይሄ አታያዩ የመነጨው ምንድነው? ያው ከከፋፍለ ግብዛ አሰራሩ ነው ማለት ነው። አደርባይነትና ተላላኪነቱ ተለጣፊነቱ የሚመነጨው በሌሎች አይደለም ከራሱ ማቀ ነው። እና ፋኖንም ለማጥፋት የሚደረገው ሴራ በፋኖ ስም የሚነግዱ የተለያዩ አካላት ግለሰቦች ምን ይኖራሉ? ግን ከነዚህ ፋኖ ስም ሊነግዱ ያደረጋሉ አካል ማን ነው? አሁን ዋናው ትልቁ ነገር መነሳት ያለበት በራሱ በመዋቅሩ ይሄን ፋኖ ለመምታትና ለማጥቃት ሲል የተለያዩ አደረጃጀቶችን እየፈጠረ ሄዶ አሁን ተራ ነገር እኮ ነው። ፋኖ ማለት እኮ ህይወትን የሚገብር ህይወትን አሳልፎ ለህዝብ የሚሰጥ ነው አይደል? ግን ሄደ መሳበልተ እኔ ፋኖ ነኝ አልከፍልም ብላለ ብት ይሄ ከፋኖ ጋር ምን የሚያዛምዱ ነገር አለ? ፋኖ ማለት ህይወቱን አሳልፎ የሚገብር የአማራ ህዝብ ዘብ ነው ይብሎም የኢትዮጵያ ህዝብ ዘብ ነው። መዳረሻቹ ኢትዮጵያዊነትን አድርጎ የአማራን ህዝብ ግን መታደግ አለብኝ ብሎ እየተንቀሳቀሰ ያለ የትናንትና ታሪክ ዳራው የሚያሳየው ቢሆን የአማራ ህዝብ በከፍተኛ ሆነ ለሀገሩ ዳር ድንበር መከበር ዋጋ ሲከፍል የመጣ ነው። ነገር ግን ከእንደዚህ አይነት በስተጀርባዎቹ ፋኖ የሚባለው መዋቅር ትናንትና በጠላትነት ፈርጆም ስለተነሳ ይሄ ነገር
ኢህአዴፓ የሚባለው ሚያዩ ነገ ከነገ በኋላ ተጠያቂነት ያመጣብኛል፣ ነገ ከነገ በኋላ ስልጣን ሊቀማኝ ይችላል፣ ህዝባው ተቀባይነት አለው፣ እኔን ዋጋ ያስከፍለኛል ብሎ የሚያምነውን መዋቅር ሁሉ ቀደም ስትገልጸው እንደነበር ከአንተም የአማራ ተማሪዎች ማህበር ምን ወጣቶች አደረጃጀቶችን የሚሆን በአጠቃላይ ፖለቲካ ፓርቲዎችን የሚሆን ፕላስ ደግሞ ሄፋኑ የሚባለውን አደረጃጀት በጥራትነት ፈርጆ ይያያደ በጥንቃቄ የሚሄድ ነው። ስለዚህ ይሄንን መከፋፈል አለበት። እውነት ለመናገር ፋኖን ለመከፋፈል ያልተሰራ ስራ የለም። ጥቃቅን የሆነ በህዝብ ዘንድ እንዲጠላ የተለያዩ ስራዎች ተሰርተዋል። አሁን ምን ያህል አዴፓ የሚባለው መዋቅር ከዚህ ደም ንጹህ ነው? ስለዚህ እነዚህን በተለይ ህዝባዊ ተቀባይነት ያላቸውና በሱ ቁጥጥር ስር የማይሆኑትን አካላት ለማጥቃት ሲል የሚሄድበት የሴራ መንገድ የለም ወይ? ይሄን ትልቅ ጥያቄ በደንብ መጠየቅ አለበት ብዬ አስባለሁ። ስለዚህ በዛው ነው እንግዲህ የምታውቀው ሻለቃ አስቻለው ደሴ ማለት ደቡብ ጎንደር አካባቢ እንዲገደል የተደረገበት አንደኛው እንግዲህ ሻለቃ አስቻለው ደሴ ማንንም ኢትዮጵያዊ ያውቀዋል። የከፈለው መስዋዕትነት ቀላል መስዋዕትነት አይደለም። በርሃ ለበርሃ ሄዶ የአማራ ህዝብ ሲበደል፣ ኢትዮጵያ ሲበደል፣ ኢትዮጵያውያን ግፍና በደል ጭቆና ሲበዛባቸው ለውጥ ያስፈልግናል፣ ይሄ ህወሓት ስርዓት ደመጣጫ ሆነ፣ ህወሓት ስርዓት ገለል ማለት መቻል አለበት የሚል አቋም ዞ ከተለያዩ ጀግኖች ወንድሞቹ ጋር በመሆን በበርሃ ሁሉ ሲንገላታ ቆይቷል። ግፍና በደል ሲፈጸም በቆይቷል። መጨረሻ ላይም ታስሯል። እዚህ ማዕከላዊ ቅሊንጦም እስከ መንኮራ አሸገርሷል እኮ። ይሄም እኮ በህክምና የተረጋገጠ እኮ ተንኮራሽቷል እኮ። ይሄ ሻለቃ አስቻለው ደሴ ማለት ለአማራ ህዝብ ዘ ብሎም ለኢትዮጵያ ዋስትና የሆነን ጀግና እንደገና ደግሞ መጨረሻ ላይ አድኖ እንዲገደል ያደረገው ማን ነው? እዛው መዋቅሩ ነው። ሌላ የትም ከማረስ አይመጣም እንጂ ስለዚህ አዴፓ የሚባለው መዋቅር ባለበት ሁኔታ በቅርብ ጊዜ ከወራት በፊት የተገደለበት ድረስ ያለው የተገደለው እንግዲህ ሻለቃ አስቻለው ከተገደለ በኋላም ሌላ ነገር ነው የተባለው። እንደውም በከባድ መሳሪያ ሳይቀር በእናቱ አባቶቹ ቤት ከባድ መሳሪያ ሳይቀር እየተኮሰ እንግዲህ እንደ ፈጣሪ ፈቃድ ሆኖ እንጂ ሌሎችም ህፃናትም ሴቶችም ሌሎችም እኮ ይሞቱ ነበር። ይሄን ያህል ከባድ ጦርነት ከፍቶ በሆነ እንትን በግድያ በፈጸመበት ሁኔታ ተመልሶ ደግሞ ያ መግለጫ ወጣ ማለት ነው። መግለጫው ደግሞ ሁላችንም እንዳየነው ዘራፊ ነው ምንድነው የሚል ተለጣፊ ከዛ በፊት እንደውም ዘራፊ ነው ብሎ በገለጸበት በአማራ ቴሌቪዥን ላይም ቀርቦ ከእስር ቤት ሲፈታ እርቅ ተደረገ ተብሎ እነዚህ ፋኖ አደረጃጀቶችን እቀበላለሁ ብሎ አዴፓ ሄደው ቴሌቪዥን ላይ የተናገሩትን እናስታውሳለን። ምን ያህል ጀግና ለሀገሪቱ ዋጋ የከፈለ ምናምን ተብሎ መጨረሻ ላይ ደግሞ ስሙን አጥፍተው አጠርሽተው እንዳይነሳ ለማድረግ ነው ጥረት የተደረጉት። ይሄ አዲስ ነገር አይደለም። ከዛ በኋላም ዘራይ ጉዳይም የተፈጸመው እንደዛ ነው። ዘራይም ዳባት ላይ አጅረጃ ኖር አካባቢ እንዲገደል ተደረገ። እንግዲህ በቅርብ ቤተሰብ ማስገደል አዲስ አለ እነ አርበኛ ጎይ መልኬን ማሰብ ይችላል። በቅርብ ቤተሰብ ግን ቤተሰብ ስለሆነ ነው የገደለው ወይ የሚለው ነው ሌላ ነገር። ከበስተጀርባ ምን እየተሰራ ነው? እነዚህ በጣም አደገኛ የሆኑ ተሰሚነት ያላቸው ህዝባዊ ተቀባይነት ያላቸውን ሰዎች አይወዳቸውም አይፈልጋቸውም ማጥፋት ነው መፍትሄው። መጨረሻ ደግሞ በጣም ደካማ ዲፕሎማሲ አቅም ነው ያለው። ማሳመንም አይችልም ስለማይችል ነው ወደ ግድያ ነው የሚሄደው። እና መጨረሻ መፍትሄ እሱ ነው። እውነታውን መደበቅ አይችልም። በነገራችን ላይ እውነታውን መደበቅ ስለማይችል ነው ታጋዮችን በተለይ አዴፓ የገደላቸውና የረሸናቸውን ታጋዮች በሙሉ የአማራ ህዝብ እንዳያነግሳቸውን ጭምር የተለያዩ ተለጣፊ ስም በማስጣት ስማቸው ከመቃብር በላይ እንዳይነሳም ጭምር የተለያዩ ፕሮፓጋንዳዎችን ሲሰራ እንመለከታለን። ነገር እውነታውን መደበቅ አይችልም። እውነታው ምንጊዜም እውነት ነው። ዛሬ ላታጣራው ትችላለህ። ከአንድ ዓመት ከሁለት ዓመት ከሶስት ዓመትም በኋላ የሚረጋገጥበትም ሁኔታ ስላለ ማለት ነው። እንግዲህ አዴፓ ፋኖን እንደ አጋር ከመመልከት ይልቅ እንደ ስጋት ነው የሚመለከተው። አጋዥ ነው። አጠቃላይ እኮ በልዩ ኃይል የአማራን ህዝብ ልጠብቀው አትችልም። በመከላከያ የአማራን ህዝብ ልጠብቀው አትችልም። በክልል ፖሊስ ልጠብቀው አትችልም። ራሱ ህዝቡ ራሱን የራሱን ሰላም መጠበቅ እንዳለ ሆኖ ለአማራ ህዝብ ትልቅ ዋስትና ሊሆን የሚችለው ፋኖም የተነሳው ለአማራ ህዝብ ዘብ እንቆማለን ነው ብሎም አልፎም ተርፎም ለኢትዮጵያ ዘብ እንቆማለን ነው። ሶ የአማራ ህዝብ በተለይ አዴፓ እንደው እድለኛ ነበር ቢያውቁበት፣ እኔ እድለኛ ነበር። ምክንያቱም አንተ ካለ የመንግስት መዋቅር ውጪ ደሞዝ ሳከፍለው ስልጠና ሳሰጠው ሰላምን ሊያስጠብቅ የሚችልለት የህዝብህን ደህንነት ሊጠብቅልህ ከሚችልለት እንደውም አዴፓ ለአማራ ህዝብ ቆም ያለው የሚል ከሆነ ለአማራ ህዝብ የሚታገል ነፃ የሆነ ለማንም ሳይወግን ለህዝብ ወግኖ የሚንቀሳቀስ አደረጃጀትን ከማጥፋት ይልቅ እንደ ትልቅ እድል እንደ ትልቅ አጋጣሚ ተጠቅመ እንደውም ልጠብቀው ፋኖን ልጠብቀው ልትንከባከበው የምትችል አደረጃጀት ነበር። ነገር ግን አሁን እየሆነ ያለው ምንድን ነው? አዴፓ በባህሪው የጥቅመኛና የከፋፋይነት ስነልቦና እንዳለው እሙን ነው፣ ከአጀማመሩም ጀምሮ ማለት ነው። እና ፋኖን እንደ አጋር ከመመልከት ይልቅ እንደ ስጋት የመመልከት ነገሮች እንዳሉ በስፋት እንመለከታለን። ምክንያቱም ፋኖ የህዝብን የልብ ትርታ የሚያዳምጥ ነው። ምክንያቱም ፋኖ የህዝብን ጥያቄ ያነሳል። ምክንያቱም ፋኖ ባለስልጣኖች የፈለጉትን እንዳያደርጉ ያደርጋቸዋል። ምክንያቱም ፋኖ የፈለገህን እንድትገድል የፈለገህን እንድትረሽን የፈለገህን እንድታስር አይፈቅድልህም። ያለ ደሞዝ ይሞታል። ሞት ሊሳትለው ይሞትልሃል። ሶ በዚህ ደረጃ ያለ ስነልቦናን መስበር ይፈልጋል። ሶ ዛት
አጠቃላይ የአዴፓ መዋቅር ደግሞ ጥቅመኛ የሆነ ለስልጣኑ የሚያስብ ቡድንተኛ የሆነ በዘመድ አዝማሪ ታጠረ ሶ ይሄንን ለመስበር ይሄንን እንዳይነካበት ማን ማጥፋት አለበት ፋኖን ማጥፋት አለበት በእውኑ ግን እንደ ማንሳት ያለብን በርካታ ነገሮች አንስተሃል አዴፓ እንደ ፋኖን ለመቀስ የሚያስችለው ስለነበናል ወይ ፋኖን ለመክሰስ የሚያስችለው ስለነበናል ወይ በርግጥስ ቅድም ተጠቅሶ እንደነበረው እናስቻለው ነዘራይ በርካታ በርካታ አዴፓን ራሱ ነጻ አላወጡትም ወይ አዴፓ እኮ የህወሓት ባሪያ ሆኖ የህወሓት ተላላኪ ሆኖ ራሱን ነጻ ማውጣት ሳይችል በተተበተበት በአራቱ ማጣጫ በተከበበበት ወቅት እነዚህ ፋኖዎች አይደሉም ወይ በረሃ ገብተው ነጻ ያወጡት በርግጥ አዴፓ በራሱ እንደው ተው ምስጋናው ይቀር እንደው ሌላው ሽልማቱ ይቀር ነገር የራሳቸውን ህይወት እንኳን እንዳይኖር ያደረገበት ሂደት እንዳለን አስተውሳልና በርግጥ ፋኖን ለመውቀስ ፋኖን ለማሳደድ የሚያስችል ስለነበናል ወይ የትናንቱ ማሳደድ ይችላል የዳባቱን የጎንደሩ የተለያዩ ለማሳደድ ምን አይነት አቅም አለ አዴፓ አሁን ባለው ቁመና እንዳጋጅነት ከመልከት ይልቅ እነሱን ለመግደል እነሱን ለማሳደድ እንዴ ከታገቱ እኮ ሶስት ሪ ተቆጥ ከወራቶች ተቆጠሩ እኮ ታጋቾችን እኮ ማስለቀቅ አልቻለም ማቀር ነው አልቻለም ከ45000 በላይ የአማራ ተማሪዎች እኮ ዛሬ ቤተሰቦቻቸው ጋር ነው እነሱን እኮ የተወደቃቸው እክል ውስጥ መድባቸዋለሁ ከዛም ውጭ አረጋቸዋለሁ አይ እንደዚህ አረጋቸዋለሁ ያላለበት ሁኔታ እኮ እንዳለን አስተውሳለሁ እንዴ ከሱዳን ድንበር አቋርጦ የመጡ ኮታጣቂዎች ከብቶችን አግቶ ሲወስዱ እኮ ምንም ያላረገ መዋቅር እኮ ነው ሶ አዴፓ ምን ያህል ሞራል ቢኖር ሆኖ ፋኖን ለማሳደድ ፋኖን ለመውቀስ የሚያስችል ስለልቦና ያለው በርግጥ ነፃ ያወጣው አንተ ነፃ ያወጣህን ልትሸልም እንደውም ቴንኪው ልትል የምትገባበት መዋቅር ሲኖር ነገር ግን አሁን እያደረገ ያለው የማሳደድ የመግደል ብዙ ነገሮችን ይማረ አዴፓ እኮ ብዙ ቤት ስራ አለው ፋኖን መግደል እኮ ቤት ስራ ሊኖር አይገባም ፋኖ እኮ የህዝቡን ሰላምና ደህንነት እያስጠበቀል ነበር በመተከል ላይ እኮ አማራዎች እየታረዱ ነው በመተከል ላይ አማራዎች እየታረዱ እኮ መተከል ላይ እየተወደቃቸው አላቸውም እኮ ዛሬ መተከል ላይ ያሉ አማራዎች እኮ ጩኸታቸው እኮ ሰሚ አጥቷል ለፌደራል መንግስት ነው የሚጮሁት ለአዴፓ ነው የሚጮሁት ለማን ነው የሚጮሁት ሰሚ አጥተው ያማራስ በያለበት በያቅጣጫው እየተሳደደበት ባለበት ወቅት እንዴት ያንተ የሆነውን ነገሮች በሙሉ ታሳደዳለህ በጣም አስቸጋሪ ነውና ኖርማሊ ባህሪን እንግዲህ የዘመናት ያማራዝ ነቀርሳና ዛሬም አማራ ለማጥፋት እንደውትቦ የሚያገለግል እንደሆነ ለማን ግልጽ ነው ትናንት ለህወሓት ተላላኪ ነበር ዛሬም ለኦዴፓ ተላላኪ እንደሆነ ምን መለከተው ጉዳይ ነው በተለይ ሰብረናል ለሚሉት ተረኞች አሁንም ያማራን ህዝብ ለማጥፋት እንደኮርቻ ያገለገለ ያለ መዋቅር እንደሆነ ነውና አዴፓ በተለይ ሞራል የለውም ለማድረግ በጣም አሪፍ ሐሳብ ነው ያነሳው በተለይ አዴፓ ምን ሞራል ቢኖረው ነው አሁን ይሄንን ለነጻነት ከፍተኛ ዋጋ ከፍለው እዚህ ደረጃ ያደረሱትን ማለት ነው አዴፓ እንዳዴፓ እንዲሆን እድል የሰጡትን አካላት አሳዶ መንገድ ይችላል በጣም ከባዲው አዴፓ እንዲቀይራሩ ስሙን እንዲቀይርና ቢያንስ ህወሓት የሚባለው መዋቅር ትንሽ ገለል እንዲል ያደረጉት ባይዘወይ ያው ለረጅም ጊዜ በአገልጋይነትና በተላላኪነት በባርነት ቀንበር አይነት አስተሳሰብ ያማራን ህዝብም እንዲጎዳ ሲያደርግ የቆየው ራሱን በዛ ተሸንፎ በተንበርካኪ ስነልቦና ስር ስለቆየ አሁንም ቢሆን ከዛ መፋታት አይፈልግም እንጂ የተከፈለው ዋጋ በጣም ከባድ ዋጋ ነው ፋኖ የሚባለው መዋቅር አደረጃጀቶች በአርበኝነት በረሃ ላይ እስከ ኤርትራ በረሃ ድረስ ሄደው በዛም በየጫካው ብዙ ወጣ ልጆችን ገብሯል አማራ ያ መስዋዕትነት ከተከ በአደባባይ ሳይቀር ማለት ነው ያውም እነሱ ገዳይ ሆኖ ማለት ነው እነሱ አዴፓ የሚባለው ባዴ የሚባለው መዋቅር የሚልከው መንግስት የሚባለው መዋቅር የሚልከው አካል አደባባይ ላይ ወጥተው ድምጻቸውን ያሰሙ አካላት እየገደለ እንደገና በረሃ ላይ ደግሞ ዋጋ እየከፈሉ የቆዩትን እነዚህን የአማራ ህዝብን የልብ ትርታ የተረዱ አካላትን ፋኖዎችን የማሳደድና የመግደል እንትኑ የገባበት ዋነኛ ምክንያት ከትናንትናው የለመደበት ባይዘው ወይ ረጅም ጊዜ በእንደዚህ አይነት በተንበርካኪ ስነልቦና ከቆየ አሁንም ቢሆን ያን ነው የምትለምደው የለመደው እሱን ነው አሁንም ቢሆን ተረኛ መጥቷል አይ ለተረኛው ተንበርክኳል ተረኛው እየተራመደ እንዲያውም ከራሱ ካዴፓ በላይ ተረኛው ራሱ ገብቶ ብዙ ስራ እየሰራ ነው ያለው ወደ ብልጽግናም ተቀይሯል አሁን ተውጧል እንዲያውም ጠፍቷል የጠፋም ስለሆነ እንግዲህ የሚፈልጉት ስራ የአማራን ህዝብ በጠላትነት የፈረጁ ቡድን አካላትም አብረው እዛ ውስጥ ስላሉ አስተሳሰው ስለልበነው እዛ ውስጥ ስላለ እያጠቁ ነው ያሉት እንጂ የፋኖ የሚባለው መዋቅር እኮ የከፈለው መስዋዕትነት ያህል አዴፓ አልከፈለም። ለምሳሌ የከፈሉት መስዋዕትነት ብናስተውስ አንተም እንዳልከው መተከል ላይ የተከፈለው መስዋዕትነት ቀላል አይደለም። ስንት ወገኖቻችን ነው ያለቁት? በዛ ላይ ሻርቃ አስቻለው ደሴ እዚህም ሸዋ ላይም የተከፈለው አጣዬ ላይም የተከፈለው መስዋዕትነት ሁሉ እናውቃለን አይደል? ወሎ አካባቢ ከሚሴ ላይ ምድረገኝ የተከፈለው መስዋዕትነት እናውቃለን።
ያንን መስዋዕትነት ሄዶ ከፍሎ ያመጣው ማን ነው ብለን ስንጠይቅ እነዚህ አደረጃጀቶች ናቸው ከባድ ዋጋ የከፈሩትና ከዚህ አንጻር አዴፓ እነዚህን አካላት የሚያሳደድበት ስነልቦናና ግዚያም እንትንም አልነበረው እነተ ለምናገ የለውም ግን በዚህ ውስጥ ደግሞ ለምንድነው ያማራ ህዝብ በጣም አጣብቂኝ ውስጥ በገባበት ጣላቶቹ በተለያየ አካል በጣላቶች የፈረጁት አካላት ተደራጅተው በየጊዜው ያመሱት ያተራመሱት እየገደሉት ያሰሩት ያፈናቀሉት አሰቃቂ ሆነ ሁኔታ እንትን ይያሉት ባለበት ሁኔታ ማገር ባሳጡት ሁኔታ አገሩ ለባራሱ ቦታ ላይ እንኳን አገር ያገር አልባውላ እና ይሄን ሁኔታ ባለበት ለምንድነው አዲፓ እንደዚህ አይነት ስራዎች የሚሰራው የሚለው አሁንም ያው የተላላችነቱ እንትን ነው ወይም የባርነቱ ቀንበር ስላልተፈታው እሱ ለማንሳት ፈልገ ነው ተመልካቾቻችን አዲፓ ሚያል ሞራል አለው እንደስጋት መመልከት ነበረበት ወይ ምክንያቱም ኦሮሚያ ክልል ላይ ለ30 ዙር ከ20 ሺህ በላይ እንግዲህ በጣም ለ30ኛ ዙር ነው እንግዲህ በ12 አመታት ውስጥ ማለት ነው ያን ሁሉ ሰራዊት እያስመረቀ ያሰለጠነ ህወሓትን በተመሳሳይ ለ45ኛ አመት ባላቹ ላይ መቀሌ ላይ የነበረውን ትሪት እናስተውሳለን አልፎም ተርፎ የመከላኪያ መሳሪያዎች የመከላኪያ ተሽከርካሪዎች ሁሉ እየተጠቀሙ ትልቅ ፕሮፓጋንዳ በሚሰሩበት ጊዜ ትልቅ ዝግጁ ፕሮፓጋንዳ ብቻ አይደለም የሁኔታውን መቀበል አለ እየሰሩ ነው ትልቅ ዝግጁነት አለ ይገርመው ደግሞ እየተናበፉ ነው እየተናበፉ በፖለቲካው ረገድ ያሉትም እዛው በጦርሜዳ ላይ ወይም ደግሞ በየጫካው ያሉትም አካላት አብረው ተናበው ነው እየሰሩ ነው ያሉት ሶ በዚህ ደረጃ ያለ እንግዲህ መሃል ላይ የተቀመጠ የአማራ ህዝብ ከታችም ከላይም በጥላትነት ፈርጀው ጽንፈኛ የትግራይ ብሔርተኞችን ብለው ጽንፈኛ የኦሮሞ ብሔርተኞችን ብለው መዳረሻቸው አማራ ማጥፋት ነው አማራ ማዳከም ነው ሶ በደረጃ በጥላትነት የተፈረጀ ማህበረሰብ ለመራለው ያባዲፓ ራሱን ከማደራጀት ራሱን ከመጠንከር አይ እናግዛለን ሰላምና ደህንነታችን እናስጠብቃለን አማራን ለማጥፋት የሚመጡትንማ ነው እንታገላለን የሚሉ አካላትን ማሳደዱ በእውኑ ሞራል አለው የሚለውን ለማንሳት ነው እንግዲህ ተመልካቾቻችን ማለት ነው በጣም በርካታ ነገር ማንሳት ይቻላል ማለት ከሳታችን አንጻር ነው እንደተወሰነ ያህል ከፋኖ በተጨማሪ የተላጉ አድራጆች አሉ ቀደም እንደተጠቀሰ ነው የተወሰኑ አድራጆችም ብቻ ነው እናንሳ በርካታ አድራጆች ተፈጥሯል ማለት ቀደም እንዳልነው በፓርቲ ደረጃ በሚዲያ ደረጃ በተማሪዎች ደረጃ በወጣት ደረጃ በመምህራን ማክረት ደረጃ በጣም ሰፊ አድራጆች ተፈጥሯል ሁሉንም ማነነካ ነገር ግን እንደማሳያ ያክል በተለይ ወደ ፖለቲካው ስመጣ አብንና የአማራ ግንባር ፓርቲዎችን ማንሳት እንችላለንና በተለይ አብን ላይ እንዳይንቀሳቀሱ የተላዩ እንቅፋት ሲገጥሙ እንደነበረ በዜና ሽፋናችንም ጭምር ስንሰጥ ነበር አሁንም ቀደም አልፋኑ ላይ እንዳነሳ ነው አሁንም አብንን እንዳጋር እንዳማራ ህዝብ ከመቁጠር ይልቅ አሁንም ሌላ ስም በመስጠት በመፈረጅም ጭምር ያማራን በተለይ ያማራ ብሔራዊ ንቅናቄ አባላቶችን የማሳደድ ነገሮች እንዳሉ እንመለከታለን እንደ በመስራ ጎጃም ዞን ለማሳያ ያህል አዋበል ወረዳ ወጣት ማሙሽ ታደለ ድብደባ ተፈጽሞበት አርሱ እንግዲህ በወረዳ ፖሊስ ጭምር በጣም ማዕከላዊ ሲሰራ የነበረ ነው እንግዲህ በኤሌክትሪክ ሽቦ መደብደብ በዱላ መደብደብ በጣም የቀረ ነገር ብለን እንኳን በመናነሳው በትውክት ላይ አሁንም እዛው ወንድም አዴፓ ውስጥ ብለው የዛው ማህበረሰብ ተወላጅ ነው አብን ውስጥ ምለው የዛው ረዳት ተወላጅ ነው ከሌላ ዩኒቨርሲቲ መጣ አይደለም ከሌላ ክልል የመጣ አይደለም ነገር ግን አብን መጥቶ ያደን ያማራነት መዝሙር ተንትንትላለ ማንንም የምትመርጠው እዚህ ደረጃ ተደርሶ ያዴፓ መዋቅር በፖለቲካ ፓርቲዎች ላይ ትልቅ ተጽዕኖ ያሳደረ እንደሆነ የምናስታውሶ ነው ከዛም ተጨማሪ ሰሜን ሸዋ ላይ ሀገረ ማርያም ከሰም ወረዳ አካባቢ ማለት ነው ያማራ ብሔራዊ ንቅናቄ ሎጎ ያለበትን ቲሸርት ለብሳቸዋል ለምንድነው የምትለብሱት ብሎ አንድ ቀን በመሙሉ አስሮ የለቀቃቸው ሁኔታ እንደነበረ እናስታውሳለን ከዛ በተጨማሪ አዲሃንም ባህር ዳር ላይ ስብሰባ ከተፈቀደለት በኋላ ማድረግ እንደማይችል አደራሹ እንደተያዘ የተለያዩ ምክንያቶችን በመደደር ከህዝብ ጋር እንዳይገናኝ በመከልከልም ጭምር ወከባዎች መፍጠር እንደነበረ እናስታውሳለን ያማራ ወጣቶች ማህበርን በተመሳሳይ ማለት ነው ደብረ ወርቅ ላይ የካቲት 29 ማለት ነው 2012 ዓ.ም ብለት እንዲመሰረት የተነበረው እንዳይመሰረት እንግዶችም ጭምር አንድ አዳራሽ ታፍነው የተለያዩ የወጣት ማህበር አማራሮችም ጭምር ለመሳተፍ ሄደው እንደነበረ ከዛም ተጨማሪ ግን ያዴፓ መዋቅር ሚሊሻ በማሰማራት ፖሊስ በማሰማራት ልዩ ኃይል በማሰማራት የተለየ ተአምር እንደተፈጠረ ህጋዊ የሆነው የአማራ ወጣቶች ማህበር እንግዲህ የተለየ ተአምር አይሰሩም ወጣቱን ማደራጀት ወጣቱን ማንቃት ነገር ግን አሁንም እንደስጋት ስለሚመለከታቸው የተለያዩ ጅምብሮች መፍጠሩን ይታ እንደነበረ እናስታውሳለን የአማራ ተማሪዎች ማህበር እንደምታሰሩስ ከዚህ ቀደም ወጣ ላይ ትርት ለብሳቸዋል የሚል የተለያዩ ወከባዎች ሲፈጽምባቸው እንደነበረ እናስታውሳልና ለምንድን ነው የአማራ ድርጅቶች እንደ ጥላት የሚመለከተው የሚለውን የተወሰነ ሀሳብ እስቲ አካፍል መልካም ፍቅረ እንግዲህ በዋናነት አሁን አዴፓ የሚባለው መዋቅር በእውነት አማራ ሆኖ አማራዊ ወኔ ተላብሶ ለአማራ ህዝብ የሚቆረቆርና ለአማራ ህዝብ በትክክል የሚታገል ቢሆን ኖሮ የመጀመሪያ ስራው ሊያደርገው የሚገባው የነበረ እነዚህን መዋቅርና አደረጃጀቶችን ደግፎ የተቻለ ቦታ እንዲደርሱ ማድረግ ነበር።
ግን ይሄ አልሆነም ይሄ አይደለም እንደውም ሌላም እንደው ለአማራ ህዝብ በጣም ቆርቆራለሁ አዝናለሁ ይሄ ለውጥ እንዲመጣ ፈልጋለሁ ቢኑሮ የጦር ጀነራሎችን ዛሬ ከእስር ቤት ሲማቀቁት ይወጡ 9 አመትና ከዛ በላይ በእስር ቤት የማቀቁት የጦር ጀነራሎችን ዛሬ ሌላ መስኖ ምናምን ይያል እንትና ያስገባችሁንም ጀነራል ተፈራ ማሞ እነ ኮሎኔል አለበለ አማራም የምንላቸው የአማራ ህዝብ ከፍተኛ ዋጋ የከፈሉና ተቆርቋሪዎች እኮ ዛሬ እንትን ላይ ያሉት ሜዳ ላይ ያሉት ለምንድን ነው የሚሆነው ይሄንን ለአማራ ህዝብ የሚቆረቆር ቢኖር ሌላ ከምንም ከስራው ጋር የማይገናኝ ሰራተኛና ስራን አለማገናኘት ነገር በጣም ጎልቶ የሚታየው አንዱ ትልቁ ችግር ያዲፓ ነው ማለት ነው ይሄ የተቆርቋሪ ዓለም ሆኑንና አማራው ስም ልቦና ያልተላበሰ ሆኑን አሁንም ቢሆን የአማራ ህዝብ መከራ ገና የሚራዘም ሆኑን የሚያመናክት ነው ማለት ነው የአማራ ህዝብ ራስ ቁጭ ብሎ መክሮ መፍትሄ ካላመጣ በስተቀር የሚራዘም ሆኑን ያመናክታል የሚለውን ላንሳና በዚሁ አጋጣሚ ሌላው ግን አዲፓ እነዚህን መዋቅሮችን ወይም ደግሞ ቀደም ስትገልጻቸው የነበርኩትን የአማራ ተማሪዎች ማህበርን ያአውማ የአማራ ወጣቶች ማህበርን እንዲሁም የተለያዩ በጓራቁት ማህበራትን ሳይቀር የፖለቲካ አደረጃጀቶችን የሚያጠቃበትና በጠላትነት የሚፈረጅበት ዋንኛ ምክንያት ምንድነው? አንደኛ ያው መቀጠል ስላለበት ነው። ቀጣይ በስልጣኑ ላይ መቆየት አለብኝ የሚል አስተሳሰብ ይሄ በስልጣን ለመቆየት ደግሞ ማድረግ ያለብኝ ብሎ የሚያስበው ያው የከሰረው መንገድ እዛኛው የትናንት ነው የተበላሸ አካሄዱን ያልተፋተሙ ነው የሚያሳየው አፈናን ማስቀጠል በአፈና በማስፈራራት በመግደል በማሰር በማንገላታት ቤተሰቡን ሁሉ በማሰቃየት ምን አደርጋለሁ ብሎ ያስባል አሁንም በዛቹ ስልጣን ላይ ይቀጥላል ብሎ ያስባል ማለት ነው ቀጣይ መመረጥ ይፈልጋል ማለት ነው በብልጽግና በምንም በምን ብሎ መመረጥ አለበት መመረጥ አለብኝ ብሎ ሲያስብ ደግሞ እንዳይመረጥ ሊያደርጉት የሚችሉ እነዚህ አደረጃጀቶች ደግሞ ህዝባዊ ናቸው ህዝባዊ ወገንተኝነት ያላቸው ናቸው ህዝባዊ ወገንተኝነት ያላቸው አካላት ደግሞ አይፈልጋቸውም እሱ ለምን ከህዝብ ጋር ግንኙነት አላቸው ይሄ ስርዓት ለአማራ ህዝብ ይጠቅማል አይጠቅም በቀጣይስ ምን ሲደረግ ሲለወጥ ነው ባስተሳሰብም በመነካከት ተለውጦ ለአማራ ህዝብ ሲቆም ነው ሊጠቅም የሚችለው ካልሆነ ግን ነገ በሰላማዊ መንገድ ጦርነት ዋጋ ያስከፍላል ወደዛ መንገድ አንገባም በሚል ሁሉም እነዚህ መሳሪያ ያነገቱ አካላት እኮ ናቸው እነዚህ ፋኖ ምናምን ይላቸው እኮ ጦር መሳሪያ ያላቸው መውጋት መታገል ምናምን ጠፍቷቸው እኮ አይደል ይሄ በጣም ቀላል ነገር እኮ ነው መግደል እኮ በጣም ቀላል ነው አንድ ሁለት ፋኖ በገደሉ ቁጥር አንድ ፋኖ ጫካ ላይ ወጥቶ 10 20 30 ሰው ሊገል ይችላል እኮ መግደል መፍትሄ ነው ወይ ብለን ስናስብ ግን አይሆንም በፍጹም ይሄንን የከሰረ መንገድ ይሄ ያፈናን መንገድ ማስቀጠል ህዝቡን በሞራል ማላሸቅ ማስተሳሰብ እንዲደክም ማድረግ ነገ ለለውጥ እንዳይነሳ ብሎ አስቦ ነው የሚያደርገው ግን ያልሆነም እውነት ለመናገር አፈሙዝ የማይበግረው የአማራ ህዝብ ትናንትና የከፈለው መስዋዕትነት ዳግም መክፈሉ ነው የሚያሳዝነው እንጂ ነገ ከነገ በኋላ እኮ ተነስተው ሌላ ነገር ያደርግ ይችላል ነዚህን እኮ ግን ዋጋ መቀነስ መስዋዕትነት መቀነስ ያስፈልጋል እነዚህ ሰዎች ከመጡ ለውጥ እንፈልጋለን የሚላነት አሳሰብ ያላችሁ ሰዎች ከመጡ አንደኛ ዋጋው ይቀንስ እስኪ የተከፈለው መስዋዕት እንዳለው ሆኖ ለለውጥ የተከፈለው ለነጻነት የተከፈለው አሁንም መቀነስ አለበት በሚል አሳሰብ እነዚህ ሰዎች መዋቅር ላይ ሆኖ እንኳን የተሻለ አሳሰብ ያላችሁ ሰዎች በማስገባት ከነዚህ አደረጃጆች ጋር በመግባባት የሚቀጥሉ ከሆነ ይሁን ብሎ በጣም ወርቃማ የሆነ ድል ሰጥቷቸዋል ይሄን ወርቃማ የሆነ ድል መጠቀም ያልቻለ የከሰረ ድርጅት ነው አዴፓ ማለት በዚህ ምክንያት ነው አሁንም አዴፓ ስለሚሰጋ ወጣቶቹን ያደራጁብኛል ብሎ ይፈራል ወጣቶቹ ማለት ነው ሲቪክ ነው ደግሞ ይሄ በተፈጠረው ሲቪክ ስለሆነ ነፃ ድርጅት ስለሆነ ይሄ ወደ እነሱ አባልነት አይገባም ማለት ነው እንግዲህ የአማራ ተማሪዎች ማህበርም ለተማሪዎች የሚቆረቆፈ ነው 45000 እና ዛባ ላይ የሚሆኑ ተማሪዎች ተፈናቅለዋል ለምንድን ነው በኦሮሚያ ክልል በሚገኙ የተለያዩ ዩኒቨርሲቲዎች በማንነታቸው ብቻ ተፈናቅለዋል 45000 ተማሪዎች እነዚህ ተማሪዎች መፍትሄ ይሰጣቸው ይገባል መንግስት ነው ይብለ ወክላለ የአማራ ህዝብ ምን እየሰራ ነው ወይ ጠይቀዋል ይሄ በጣም ከባድ ጥያቄ ነው ላዴፓ መመለስም አይችልም ለምን የሚጠበቀው ሌላ አካል ነው የሚጠበቀው የፌደራል መንግስት የሚለው ነው የሚሰማው ከዛ ባሻገር ደግሞ 17 ተማሪዎች የአማራ ተማሪዎች ታግተው የት ነው የደረሱት መንግስት ነህና መልስጠን ይላል የአማራ ህዝብ ወጣቱ ደግሞ ተማሪዎችም ወጣቶችም በጋራ ሆኖ ነው እንግዲህ የጥር 17/9 እና ከዛም በኋላ የተደረገውን ታላቅ ሰላማዊ ሰልፍ ያስተባበሩትና እነዚህን በጣላትነት ነው የሚያቸው ለምን አቅም የለውም መመለስ እንደማይችል ያውቃል ያን ጥያቄ ስለዚህ እነዚህን አካላት ምንድነው ማድረግ ያለበት እሺ ብለው እሺ ባይ እንዲሆኑ ፈቃደኛ እንዲሆኑ በሱ ስር እንዲሆኑ በጥቅም መደለል በገንዘብ እንት ማለት ካልሆነ ደግሞ ማሰር ማንገላታት መግደል ኢየሱስ ስራው ነው የሚሆነውና በተለያየ አካባቢዎች እየተደረጉ ያሉ ነገሮችን ቀደም ሲል ማንተም ያነሳው እጅግ በጣም የገረመኝና የዚህ በተለይ ያዋበል አካባቢ ጎጃም አዋበል የተደረገው ነገር ሁለት የፖሊስ አባላት ናቸው ያዴፓ ናቸው የማንም አይደለም እኮ የብርዘገና ነው ሌላ ማንም አይደለም ሌላ አካል አመጣ ስብሰባ ነበራቸው እንግዲህ ወረዳው ላይ የነበረውን ያብን ስብሰባ በጣም የደመቀ ነበር ያን የደመቀ ስብሰባ ምንድነው የተደረገው ጽድ የሚባል ጽድ ማርያም አካባቢ ነው ቀበሌ ላይ የተደረገው በነገራችን ላይ ያስተባብር ነበር ሄልጅ ማሙስታ አደረ ነው ማሙስታ አደረ ያካባቢ ነው እዛው የከተማ ነው ነገር ግን መዝሙር እንዲዘመር ያማራነት መዝሙር ተዘምሯል ወንበርና የተለያዩ እንትን ማቴሪያሎችን አስፈልጊውን አቅርቧል ከወረዳ የሚመጡ አማራሮችን ተቀበለ
በዛ ላይ ደማቅ የሆነ ህዝባዊ ስብሰባ ተደረገ። ስርዓቱ ለምንም ለማንም እንደማይጠቅም በግልጽ አሳይቷል። ከአብን ጎን ነው አብሮ እንደሚታገሉ ያሳዩበት ሁኔታ ነው ያለ መረጃዎችም ያመለክቱት ይሄን። በዚህ ግን የተበሳጩት እንግዲህ ተልኮ ተሰጣቸው ይሁን ወይም እነሱ ብዙን ጊዜ አንዳንዴ ወንጀል የሰሩ ስላሉ ካሁን ቀደም ነገ ደግሞ እነዚህ ሰዎች ቢመጡ ያጠቁናል ብሎ የማሰብ ሁኔታዎች አሉ። እነዛ መናገር በዚህ በኩልም በዚህ ባዲፓ መዋቅርም በሌላ መዋቅር ያለውን ነገር ተረጋግቶ ማሰብ ይችላልበት ማለት ይቅርባይነት አለ። የሰያዩ የሰሩ ወንጀል በጣም ከፍተኛውና ሰባዊ መብት ጥሰት ረገጣ የፈጸሙ አካላት በተለያየ ጊዜ በህግም በእርጋ ጊዜ ለላቸው የሚጠይቁበት ይኖራል። ግን ሁሉም ተራው የሆነታች ያለው ሁሉ ነገር እንዲሆናለው ብሎ የሚል አስተሳሰብ በሚያዝ ሌላ የፖለቲካ አስተሳሰብ ያለው አካል እንዳላይ የሚል ከሆነ ይሄ በጣም ክስረት ነው። ስለዚህ በወጣቱን ወስደው አፍነው አምሽቱ አንድ ሰዓት ነው ሌሎች ወጣቶች አሉ 4-5 ወጣቶች እነሱ ባሉበት ወሰዱት። ከወሰዱ በኋላ ከፍተኛ የሆነ ድብደባ ፈጸሙ። አብያ የሚባል ወንዛ ላይ ዛካቢ ነው ጥለው ተይዱት ከፍተኛ አካላዊ ድብደባ ፈጸሙበት። እግሩን ሳይቀር በኤሌክትሪክ ገመድ የደበደቡበትና የእንጀራም ሰርተናል። በዛ ምክንያት ህክምና የገባበትን ያለ ወደ ሆስፒታል ገብቷል። እና ይሄ እየተደረገ ያለው ያን ብቻ ሳይሆን ወጣቶቹ ላይ የሚደረገው ነው። አንተም ቅድም የገለጽከው ሀገረ ማርያም ላይ የተደረገው ቲሸርት ለብሳችኋል ነው እኮ ነው ቲሸርት ለብሳችኋል ያ ብን ቲሸርት ለብሳችኋል ነው የሚደበድብ አመለካከቱ እስከ ድረስ ነው። እንግዲህ ይሄ ያሻግራል የአማራ ህዝብ ለውጥ ሊያመጣ ይችላል ነው ትልቁ ጥያቄ ነው። እንግዲህ ያ ብን የፖለቲካ ፓርቲ ያ ብን እዛ ላይ ህዝብ ተቀባይነት አለው ነገ ያው ስልጣን ይዝብኛል ስለዚህ እነዚህን ማዳከም አለብኝ ነው። ቆጠራ ላይ ምርጫ ቆጠራ ላይ ምንም ሌሎችም እኮ እንደዚህ አይነት ተመታው እናንተ ካልከው ለመወዳደርም አይችልም እንደዛ ነው። በዛ ነው መንገድ አፍናሉ ነው ያሰው። ሌላው የወጣቶቹን ጉዳይ ስናስበው ወጣቶቹ ላይ የተደረገው ነገር ምንድነው? ደብረ ወርቅ ላይ የተደረገው ደብረ ወርቅ ላይ የወጣት አማራሮችን ተሳድባቸዋል እንዲብላቸዋል በሚል ብቻ ተሳድ እና ያን ወስዶ አስሮ ያሰቃየበት ያንገላታበት የአማራ ተማሪዎችንስ ቲሸርት ለብሳቸዋል ተብሎ እኮ በተለይ ሞጣ ላይም ተብሏል አይደለም በግፍ አስሮ ማለት እና ይሄ የሚያሳየው የሚያመላክተው ነገር ምንድነው? መጨረሻው ብለን ስናስብ አዴፓ የከሰረ መንገድ ውስጥ ገብቷል። ትናንትናም ገብቶ ነው ቆየ አሁንም እዛው ነው መውጣት አልቻለም እዛው ውስጥ እንደገባ ነው ያለው ይዋኝበት ነው ያለው። ስለዚህ ይሄ ነገር ዋጋ ያስከፍለዋል ያማራን ህዝብ ዋጋ ያስከፍለው እሱን መጨረሻ ላይ ዋጋ ያስከፍለዋል። እውነት ለመናገር አሁንም ቆመሎ ማሰብና ማስተዋል እንዳለበት ሐሳብ ይሰጥቀኛል። በጣም ብዙ ነገሮች ማንሳት እንችላለን እንግዲህ ተመልካቾቻችን ሰዓት ስለሌለን እንጂ መፍትሄው ምንድነው የሚለውን ነገር ብናነሳ ደስ ይለኝ ነበር። በተለይ አዴፓ ምን ሆነ አለበት ያማራ ድርጅቶች መታሰራልፍና መንገድ መከተል አለባቸው የሚሉት እንግዲህ አባይ በሌላ ጊዜ ተመልሰን መፍተን የመፍትሄ አቅጣጫዎቹ ምን መሆን አለባቸው። በአማራ ድርጅቶች ላይ የሚደርሱ በጣም ብዙ ተግዳሮቶችና አንቀፋቶች እየመጡ ነው። በተለይ እንደው የምልክት ነው በያስባሉ ቀጣይ የምርጫ ጊዜ ነውና ምርጫው በቀረበ ቁጥር በወጣት ማህበርም በለው በአተማም በለው በአመን አባላትም ጀምር የተል በፋኑም ጀምር የተለያዩ ነገሮች እንደሚደርሱ የማሳየው እንደ ማሳየው ተጠቀመበት እንጂ አዴፓ ከዚህም በላይ ምርጫው በተቀረበ ቁጥር ሊሰራ እንደሚችል ማሳየው ነውና መፍትሄዎቹ ምን መሆን አለበት ፋኖ ምን መከተል አለበት የአማራ ተማሪዎች ኦር ሁሉም አድርዛጌቶች ማለት ነው ሚዲያዎችም ጀምር ምን መከተል አለባቸው የሚለውን በሌላ ጊዜ የምንመለስ ይሆናል። ተመልካቾቻችን እስካሁን ስለተከታተላችሁን ከልብ ያመሰግናለን። አብረናችሁ የቆየነው ባልደረባዬ አባይ ዙሩና እኔም ፍቅረሽ መልስ ነኝ። በሌላ ፕሮግራም እስከምንገናኝ ጤና ይስጥልኝ።